አንድ አምላክ በሚሆን በአባ ወልድ መንፈስ ቅዱስ ስም ሰላም ላችኋለሁ። ተወዳችሁ በክርስቶስ ቤተሰቦቼ፣ ጸጋው የምሕረቱ ተካፋዮች ሁላችሁ ደም ቆያችሁ። መድኃኒታችን ስሙ ብሩክና ምስጉን ይሁን። ይህን ጊዜ ሰጠን። ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 6 ያለውን አይተን ነበር። አይቆም ነው ታስታውሳላችሁ። ሴትየዋ በምንዝር ተይዛ ስታመነዝር ተይዛ እንደመጣች፣ ነገር ግን ደግሞ ሊከሷት የመጡ ሰዎች እንደ ህጉ እንዳላረጉ፣ ምክንያቱም ሴትየዋ በምንዝር የተያዘችበት ዋናው ጉዳይ በድንግልና ታጭታ ከሆነ እጮኝነቷን ሰርዛ እንዲያርጋ ከሆነ ነው ህጉም በድንጋይ እንድትገደል የሚያዘው። የሙሴ ህግ ይህንን ያዛል። እነሱ ግን ይህን አጣሩ አይመስልም። አንድ ሴት ከወንድ ጋር ስለተኛች ብቻ በዚህ አይነት የሞት ፍርድ አትፈረድም። ነገር ግን በዘዳግም 23 ላይ ምናልባት ታጭታ ያለ ድንግልናዋን ያፈረሰች ከሆነ ነበረ። ይህንም አጣርቶ አይደለም። ሁለተኛ ህጉ በዘሌዋውያን ምዕራፍ 10 ላይ ወንዱም ጭምር እንዲገደል ያዛል። ነገር ግን ዋናው ጉዳይ ህጉን ማስከበር ሳይሆን ኢየሱስን መፈተን ነው። ትናንትና እንደተማር ነው እቺ ስታመረዝ የተገኘችን ሴት ይዘው በድንጋይ ለመምታት ሲመጡ በዋናነት ሊያጣሉት የፈለጉት ከሮማውያን ጋር ነው። የሮም የቄሳር መንግስት ለአይሁድ የግድያ ወይም የመግደል ፍርድን የሞት ፍርድን ከልክሏቸው ነበር። ምክንያቱም በሆነ ባልሆነው ሰዎች እንዲሞቱ ፍርደ ገምድላኞቻቸው ያደረጉ ስለነበረ ለደህንነት ለዜጎች ደህንነት ሲል የሞት ፍርድ በጥንቃቄ በሮማውያን በራሳቸው በሮማውያን የመንግስት ስርዓት የፍርድ አስፈጻሚዎች ብቻ እንዲፈጸም፣ በዚህ በሃይማኖታዊ ህግ ግን ግድያው እንዳይፈጸም ከልክሎ ነበር። አሁን እነዚህ ሰዎች ይህን ጉዳይ ይዘው ወደ ክርስቶስ ሲመጡ አትገደል፣ አትዋት፣ በድንጋይ አትመታ ቢል ህጉን ያፈርሳል። ምክንያቱም ህጉ ቅድም እንደተባለው ታጭታ በድንግልና ያለች ሴት ከሌላው ወንድ ጋር ብትተኛ እንድትገደል ያዝ ነበራ። ደግሞ ትሙት ብሎ ደግሞ በትክክል ቢፈርድ ከሮማውያን ጋር ይጣላል፣ በቀላሉ ወደ መስቀል ይፋጠን ነበር። ስለዚህ ይሄ ከባድ ፈተና ነበር ለክርስቶስ። የነሱ ሀሳብ ከባድ ፈተና ይዘው መምጣታቸው ነበር። እንግዲህ መንፈሳዊ የሚባሉ ሰዎች ናቸው፣ የምኩራብ መሪዎች ናቸው፣ ጸሐፍት፣ ፈሪሳውያን፣ ህግ ተርጓሚዎች፣ መንፈሳዊ ልብስ ለባሾች ናቸው። ግን በውስጣቸው ከፍተኛ ነፍሰ ገዳይነት አለ። እግዚአብሔርን እያወቁ ከድፍረት ኃጢአት መጠበቅ ያስፈልጋል። እግዚአብሔር ልጆች፣ እነዚህ ባለጥምጥሞቹ፣ እነዚህ ባለቀሚሶቹ፣ እነዚህ ጥንት ፈሪሳውያን እኛ ልባቸው ጋር እኛም ልንመሳሰል እንችላለን። መንፈሳዊ መልክ ያለን፣ ሃይማኖታዊ መልክ ያለን፣ በዛ ስሜት ውስጥ መግደልን ምንፈልግ፣ መግደል ምንም የማይመስለን፣ የሰው መውደቅ ምንም የማይመስለን ብዙ ነን። አሁን በአሁኑ ዘመን ሰው እንኳን እምነቱን ትቶ ሌላ ቤተ እምነት ሲመት ሲሄድ ይኸው ያልነው አልቀረም በማለት እልል የሚሉ ሰዎች ናቸው ያሉት። ብዙዎች በሰው ከመቅደሱ ከመንጋው መውጣት የማያዝኑ በተለይ ደግሞ በእምነት አካባቢ የሚቆዩ ሰዎች እንደዚህ አይነት ባህሪ ይታይባቸዋል። ይሄ ልብ በጣም ከባድ ልብ ነው። ይሄ ልብ ከክርስቶስ ጋርም ከሰማይ ጽድቅ ጋር የሚገዳደራል። እንዳያችሁት ነው ወደ ንጉሥ ተነገሥት ወደ ኢየሱስ ክርስቶስ ነው ጉዳዩን ያመጡት። ጉዳዩን ያመጡት ግን ለፈተና ነው። ዛሬም ድረስ ክርስቶስን እየፈተነ በመቅደሱ የሚኖር ነገር ቢኖር ወንድም ወንድሙን እየገፋ የሚያስወጣው ወንድም ወንድሙን የሚገልበት የሚጠልፍበት መንገድ ነው። ይሄ በየዘመኑ የሚታይ ነው። በጣም ጥንቃቄ የሚፈልግም ስለሆነ ነው ይህንን ወንጌል ጌታ በዚህ መንገድ እንዲጻፍ በመንፈሱ ያደረገው። እንግዲህ እንደሰማችሁት ከእናንተ ኃጢአት የሌለበት አስቀድሞ በድንጋዩ ጋራት አላቸው። መልሶ ከጻፈ በኋላ ትናንት እንዴት እንደጻፈ አይተናል። ለምን እንደጻፈ ምክንያቶችን አይተናል። ግን ከጻፈ በኋላ ቀና ብሎ ከእናንተ ኃጢአት የሌለበት በድንጋይ ይውገራት አለ። ኃጢአት የሌለበት ማለት ቀጥታ እንደሱ አይነት ማመንዘር ያመነዘረ ብቻ ሳይሆን በአጠቃላይ ኃጢአት የሚባሉትን ሁሉ ነገሮች ከአስርቱ ቃላት ከህግ መጽሐፍት ሁሉ ተጠቅሶ ኃጢአት የሚባለውን ነገር ሁሉ ያዳረገ እናንተ መካከል ንጹሕ ፐርፌክት የሆነ ሰው ካለ መጀመሪያ ድንጋዩን ማንሳትና መውገር ይጀምር ነው። አሁን በዚህ መልሱ ህግ አልተጣሰም። ከሮማውያን ጋር የሚያጋጨውን ፍርድ አይመጣም። ምክንያቱም ኃጢአት የሌለበት ሰው ስለሌለ ማንም እጁ ሊያነሳ አይችልም። ደግሞ ይውገራት በማለት ደግሞ በትክክልም ጻድቅ የሆነ ሰው ካለ እችን ሴት መደብደብ የሚችል ሰው ብቃት ያለው ሰው ካለ እንደ ህጉ ያርግ። ህጉ
ሚስሚለው ምህነን ነው በድንጋዩ ጋራት ይውጋሯት ሲል ኃጢአት ያልሰሩ ሰዎች ናቸው የማረግ ያለባቸው። ስለዚህ ለራሳቸው አይምሮ አሳልፎ ሰጣቸው። ለራሳቸው አይምሮ ወቀሳቸው። እግዚአብሔርን ማወቅ የማይፈልጉ ሰዎች ብዙ ጊዜ የሚዳኙት በራሳቸው አይምሮ ነው። አይምሯቸው በአደባባይ የሚያፍሩ ያደርጋቸዋል፣ ወይ አይምሯቸው የበለጠ ደፋሮችና ክፎች ያደርጋቸዋል። ቅዱስ ጳውሎስ በሮም መልእክቱ ምዕራፍ 1 ላይ ይህን ሀሳብ ያሳያል። እግዚአብሔርን ለማቀደሩት መጠን እግዚአብሔር ለማይረባ አይምሮ አሳልፎ ሰጣቸው ይላል። አይምሮ ነው የሚቀጣው። እና በራሳቸው ህሊናና አይምሮ ይፈረዱ ጀመር። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሌላ ወቀሳቸው። ከሽማግሌዎች ጀምሮ እስከ ኋለኞች አንዳንድ እያሉ ወጡ። ሽማግሌዎቹ ለምንድን ነው የቀደሙት? ነገሩን በማሸረብም ተንኮሉን በማጥመድም በዋናነት እነሱ ናቸው። ስለዚህ በመውጣትም ከዚህ የፍርድ አደባባይ ቅድሚያ የሚያገኙት እነሱ ናቸው። ተከታዮቻቸውም እንዲሁ ናቸው። ሽማግሌዎች የአመፅን መንገድ እየመሩ ትውልድ ሊያጠፉ ይችላሉ። ሽማግሌዎች በሰው ላይ ፈራጅነትን፣ ከሳሽነትን፣ ተዋጊነትን፣ ሰላም ጸረ ሰላም የሆነ መንፈሳዊነትን የሚዋጋ መጥፎ ልምምድን እየመሩ ሊመጡ ይችላሉ። በትውልድ ውስጥ ሽማግሌዎች እንደ አብርሃም እግዚአብሔርን ማምለክ፣ በእግዚአብሔር ፊት መኖር፣ ለእግዚአብሔር መሰጠትንም እየመሩ ሊመጡ ይችላሉ። እዚህ ጋር ያሉ ሽማግሌዎች አመፅን እየመሩ የመጡ ናቸው። የአመፅ መሪዎች ናቸው። እግዚአብሔር ልጆች፣ ትልልቆች ሰዎች በደንብ አዳምጡኝ። የምትመሩት ትውልድ፣ እናንተ የምትመሩት ቤተሰብ፣ የምትመሩት አጠቃላይ እናንተን የሚመለከቱ ዘመዶቻችሁ ሁሉ የምትመሯቸው ናችሁ እናንተ። ስለዚህ ወዴት እንደምትመሯቸው በደንብ አስቡ። ምክንያቱም ተመልሳችሁ የምትመለሱበት መንገድ ነው። ሁሌ የምንሄድበት መንገድ የምንመለስበት ነው። መልካም ከሆንን መልካሙ ይመለሳል ወደኛ፣ ክፉ ከሆንን ክፉ ይመለሳል። የሚያሳፍር መንገድ እየመራንና እየሄድን ከሆን እንደዚሁ አፍረን እንመለሳለን። እንዳያችሁት ነው። እና ለትውልዳችሁ የምትሰጡት የምታወርሱት፣ እናንተ ስትቀድሙ ከኋላ ትውልዳችሁ እንዳይመታረጉት ነገር ላይ በጣም መጠንቀቅ አለባችሁ። እግዚአብሔር ልጆች እና እነዚህ ሰዎች ከፊት እየቀደሙ ሽማግሌዎቹ ከኋለኞቹ ደግሞ አንዳንድ እያሉ ወጡ። ሁሉም ወጣ። ምክንያቱም ኃጢአት የሌለበት ሰው ስለሌለ ነው። ኃጢአት ያልሰራ ሰው እውነት ለመናገር ፈራጅና ድንጋይ ወርዋሪ ለመሆን የሚበቃ ሰው የለም በምድር ላይ። እኛ ደፋሮች ስለሆነ ነው ይህን የምናደርገው። ሰው ላይ የምንፈርደው፣ ወንድም ላይ የምንፈርደው፣ ሃይማኖታዊ አገልጋዮች ላይ የምንፈርደው፣ ፖለቲከኞች ላይ የምንፈርደው እኛ ደፋሮች ስለሆነ ነው። በትክክልም የእግዚአብሔር የህግ ትምህርት ስላልገባን ማንም ኃጢአት የሌለበት ሰው ቢኖር ነው ይሄን ማድረግ ያለበት። እና ወጡ። ኢየሱስም ብቻውን ቀረ። ሴቱም በመካከል ቆማ ነበረች። ኢየሱስ ግን አልወጣም። ኃጢአት የሌለበት ብቻውን እሱ ነበረ። አሁን ከተነገረው አዋጅ ወደኋላ ያልተመለሰ እሱ ነው። ኃጢአት የለበትም ነበር። በሀሳቡም በስራውም በእግዚአብሔርም በሰውም ፊት ኃጢአት የሌለበት ነበር ክርስቶስ። ኃጢአት የሌለበት ኢየሱስ ክርስቶስ ብቻ ቀረ። እና ደግሞ ምስኪኗ ተፈራጁ ኃጢአተኛዋ ሴት ቀረች። የመጨረሻው ወደ እግዚአብሔር የምመለስ ትርጉም ይሄ ነው። ከሚገሉን፣ ከሚከሱን፣ ከሚያሳፍሩን፣ ማንነታችንን ክብራችንን ከሚያዋርዱ ተለይተን በክርስቶስ በንጹህ ክርስቶስ ፊት መቆም ነው። ንስሐ የሚባለው ራሱ ጻድቅና የዋህ ነው፣ በድካማችን የሚራራ ነው። ስለዚህ እሱ በፍቅር ይዳኘናል። እኛም ብዙዎቻችን እግዚአብሔርን ጌታ ኢየሱስን በምናምነው ልክ ሰውን በምናምነው ልክ ጌታችንን ብንወድና ብናምን በጣም ብዙ እናተርፍ ነበር። ያው በድንጋይ ተደባድበው ገለው ዞር ለሚሉ ሰዎችን መከተል ነው የምንወደው ብዙዎቻችን። ደግሞ ጥቂቶች መንፈሳዊ ሰዎች ደግሞ ሁሉም ነገር ይቅር ብለው ከነ ድካማቸው ክርስቶስ ፊት መጥተው የሚቆሙ አሉ፣ ጎንበስ ብለው። ይሄ ነው ኑሮ፣ ይሄ ነው ክርስትና፣ ይሄ ነው ንስሐ። ኢየሱስም ቀና ብሎ አንቺ ሴት እነዚያ ከታችሽ ወዴት አሉ? የፈረደብሽስ የለም አላት። እርሷም አንድ እንኳ የለም አለች። የት አሉ ከሳሾችሽ? በአንቺ ላይ እጁን ያነሳ ድንጋይ ሲወረወረ የለም አላት። የለም አንድ ሰው እንኳ አለች። አንድም እንኳ ጻድቅ የለም። ሁሉ በደሉ፣ በአንድነትም ጎሰቆሉ፣ የእግዚአብሔርም ክብር ከእነሱ ጎደለ የሚለው የዳዊት መዝሙር ሀሳብ የተረጎመበት ቦታ ነው። ይሄ ቦታ ሁሉ በደሉ፣ አንድም እንኳ ጻድቅ
አልነበረ ሁሉ ባዶ ሆነው ነበር ሮሜ መልእክት ምዕራፍ 3 11 ላይ ጻድቅ የለም አንድ እንኳን አስተዋይም የለም እግዚአብሔርን የሚፈራ የለም ሁሉም ተሳስተዋል በአንድነትም አይጠቅሙ ሆነዋል ቸርነትን የሚያደርግ የለም አንድ እንኳን ጉሮሯቸውን የተከፈተ መቃብር ነው በመላሳቸውም ሸንግለዋል የእባብ መርዝም በከንፈሮቻቸው በታች አለ አፋቸውም እርግማንና በላርነትም ሞልቶባታል እግሮቻቸው ደም ለማፍሰስ ፈጣኖች ናቸው ጥፋትና ጉስቁልና በመንገዳቸው ይገኛል የሰላም መንገድ አያቋትም በአይኖቻቸው ፊት እግዚአብሔር መፍራት የለም ይልና የዚህ መልእክት ጸሐፊ ሰዎች ሁሉ መንገድ ይሄ ነበር ይሄንን መንገድ ነው እንግዲህ አሁን እያየን ያለ ነው ሁላችንም እቺን ያመነዘረችው አሳን ሴትና እነዛን ወጋሮቹ ሽማግሌዎች ወክለን ነው እዚህ ጋኛን ወክለውን የቆሙት እቺ ሴት በስሙ አይደለም የተጻፈችው ፐርሰናል ጉዳይ አይደለም እዚህ ጉድ እዚህ ሴት ጉዳይ ዓለም አቀፍ ጉዳይ ነው የህዝብ የሰው አቀፍ ጉዳይ ነው ህዝብ ሁሉ በአንጠቃላይ በህግ ፊት በንጹህ የክርስትና በንጹህ እግዚአብሔር ህግ ፊት ተከሳሾች ነን አመሰግኞች ነን አንዱ ያመነዘረ ነው አንዱ የሰረቀ ነው አንዱ የበደለ ነው አንዱ ያቆሰለ ነው የጎዳኑ በንግግሩም በምኑ በተግባሩም ብቻ የበደልን ስለዚህ ሁላችንም በእግዚአብሔር ህግ ፊት በፊቱ ስንመረመር ባዶ ነን ስለዚህ ሴት እኛን ተወክላለች እንደገና ደግሞ እኛ የኛ ዳኛ መሆን ደግሞ እንደማንችል የሚያሳየው ደግሞ ሽማግሌዎቹና የከሳሾቹ ናቸው ቀደም ደስ እንደሰማችሁት ነው አንድም ጻድቅ የለም ስለዚህ እኛ ላይ ለመፍረድ እኛ ለማጎሳቆል እኛ ላይ ለማባረር እኛ ለማውገዝ እኛ ለማሰቃየት አንዳችን አንዳችን ምንም ብቃት የለንም እርስ በርሳችን ጠንቃቃ ኃጢአተኛና ዝርክር ኃጢአተኛ ብቻ ነን እንጂ ምንም ልዩነት የለንም ስለዚህ ሰው መዳኘት የሚገባው በየዋህውና በሮሮ በንጹህ በክርስቶስ ዳኝነት ነው ህግ ገፍቶ ሰዎችን ወደ ጸጋ እንዳመጣ ያሳያል ይቃል የሙሴ ህግ የሰዎችን ማንነትና ገበና ነው የገለጠው እግዚአብሔር ህግን የሰጠው ሰዎች ማንነታቸውን እንዲያውቁ ነው አመንዝሯም ራሷን አወቀች ከሳሾችም ራሳቸውን አወቁ በዚህ ፊት ሁላችንም በህግ ፊት ተገለጥን ሄዶ ግን ተጠቅልሎ ወደ ጸጋ ወደ ምህረት ወደ ቸርነት ደጃ መጣ ክርስቶስ ቸርነት ምህረት ጸጋ ነው ስለዚህ የብሉይ ኪዳን ህግ እኛ ምንበረበርበት ምንመረመርበትና ቀለል የተገኘንበት ነበር የአዲሱ ኪዳን የክርስቶስ ህግ ደግሞ ጸጋን ምህረት ያገኘንበት ነው ያረፍንበት ነው ይቅር የተባልንበት ነው ብሉይ ኪዳን እንደነዚህ ከሳሾች ህጉ እንደነዚህ ከሳሾች ነው ክርስቶስ ደግሞ እንደ አዲስ ኪዳን ደግሞ ክርስቶስ እና ፍርዱን የሚያሳይ ነው ስለዚህ አፍ ሁሉ ይዘጋ ዘንድ ዓለም ሁሉ እግዚአብሔር ፍርዳታቸውን ዘንድ ህግ የሚናገረው ከህግ በታች ነው ይልና አሁን ግን ሮሜ ቀደም ባነበብኩላችሁ ምዕራፍ 3 አንድ ላይ በህግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ህግ ተገልጧል እሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘውን የእግዚአብሔር ጽድቅ ነው ሰዎች ህግ ሲከሳቸው ወደ ኢየሱስ ክርስቶስ ሲመጡ በሰላም ይጀነም አልፈርድብሽ እንዳግመኛ እንዳትበድ ብሎ የሚያሰናብል ጸጋ መጣ ነው ክርስትና አዲስ ኪዳን አዲሱ ኪዳን የጸጋ ሃይማኖት ነው የምህረት ሃይማኖት ነው የቸርነት ሃይማኖት ነው ህግ የከሰሳቸውን የሰው ልጆችን ሁሉ ያሳረፈ የክርስቶስ የምስራች የሚሰበክበት የወንጌል ሃይማኖት ነው እናችን ሴት እኔም አልፈርድብሽም በሰላም ይጀላት ያ ማለት ምንድን ነው እየበደልሽ ኑሪ አይደለም አጣፍ ደግመኛ እንዳትሰሪ ማለት ደግሞ አስተካክሏታል ተናንትን እየቆጠርሽ እየቆጠርኩኝ አላሰቃየሽም ይቅር ብዬሻለሁ ማንም ጌታ ይቅር ካላለ በህይወት የሚተርፍ የለም ተከሳሹም ከሳሹ ስለዚህ የዘላለም ህይወት የሆነው ክርስቶስ ስለዚህ ነው እሱ የዘላለም ህይወት ስለሆነ ነው በህይወት የምንቆየው ምህረት ስለሰጠን ይቅር ስለሚለን እንጂ ማንም በህይወት መቆየት የሚችል የለም ይቆየን ይሰማኑ በልባችን ይጻፍልን ይቀጥላል